ሃይማኖት አላቸው። እኔ ይገርመኝ ሰላም በማስከበር የሚታወቀው መከላከያ ሰራዊታችን የደህንነት ተቋማችን ምን እየሰራ ነው? አልሸባብን አይሳይስን ድባቅ እንዳመጣ እውን ኦነግ ሸኔ አሸንፎት ነው? እውን ህወሓት አሸንፎት ነው? እኔ በዚህ ህዝብ ላይ ለምንድን ነው ይህ ግፍ የሚፈጸመው? ምን ስለሆነ ነው? እኔ ዛሬ ሞራል እኮ የለንም። እኔ እጅን መጀመሪያ ለወጣት የመናገር ሞራል ስላጣሁ ነው። ግን አልቻልኩም። ስሜቴ ገፍቶኛል። ስሜቴን መቆጣጠር አቅቶኛል። ስለዚህ እኔ በአጋጣሚ በስራ አጋጣሚ ብዙ ቦታ አይቻለሁ። ከአርቲስት አጫሉ ጀምሮ የተፈጠረው ከዛም በፊት በሶማሌና በኦሮሚያ ክልል ሴቶች ምን እንደሆኑ ምን እንደደረሰባቸው ይሄ ሁሉ የእርምጃ አወሳሰዳችን ደካማ ስለሆነ ይህን ማሸነፍ የሚያቅተው ኃይል አተን አይደለም። የውስጥ ኃይላችንን መርምረን ካላስተካከልን ነገ የውጭ ጥላትን እንዴት ነው የምንመክተው? እኔ መመለስ ካለበት ይሄ ነው። ሰላም ሚኒስተር ይባላል። በግማሽ ቀን የብሔራዊ መግባባት እያሉ እየበተነ የትኛው መግባባት ነው የተፈጠረው? ተቃዋሚዎችም እኮ እያሉ ነው ምርጫ አታካሄዱ መጀመሪያ እንግባባ እያሉ ነው። ለህዝቡ አልቆ ምንድን ነው የሚሆነው? እንበተን እንፍረስ? አገር እንደ ቀልድ የሚፈርስበት መንገድ የለም። ስለዚህ ጨርሱ ከሆነ እኛ እንጨርሱ።